سلام تينا يستلين ودي تكبراتشو يوتيوب قناة لاتشين بيت سوتش ندم على لاتشو مقارنة ودي قناة بسلام متلاتشو يال لقناة لاتديس كمان لاتشو سبسكرايب مرة قاتشو ده ترسو بزاري فيديو أتشيني من نايو سل epidemics وهم outbreak investigation and management unit أسران ديونال كفل هولت يونال سكمة شو ده سالا تشون كيو فيديو لايك على قاتشو مروت ندم تودو تلقطان يانا دو درما روتشاتشن يونيت 1 2 3 يالنس كاسران درسنا بوستاچو رو متلا يي بارتوچ አሉ زيو يجمراچو تكتايوچاتشن ذا سيم بيج موندنشيل لينكوچن كسر ياسكمتنلاچو سلونه كليك ارغاچو بمغبات لينكوچن مايت تشلا فيديوچن مايت تشالاچو انديوم تچماري فيديوچ كاسفلگاچو يوتيوب غا فيديوز ميلو سيكشن گبتاچو ازا بتام بزو 485 بلاي فيديوچ አሉ مايتو شير ماراگم تشالاچو مالتنو ዛሬ ላይ ደግሞ ባለፈው ስለ outbreak investigation and management ፓርክ ፍሉዋን ማየታችን ይታወቃል። ዛሬ ደግሞ ክፍል 2 እና ያለን ማለት ነው አጠቃላይ ስለ epidemic outbreak definition አጠቃላይ common የሆነ concept እንዲሁም ደግሞ ወርዶችን epidemic ምንድነው pandemic ምንድነው endemic sporadic የሚሉትን ቃላቶችን ነበር ያየን በክፍል 1 ከዛ ይከተላል ነው ይሄ ደግሞ types of epidemics ዘን epidemic ብለን ጀምረን ነበር ያቆምነው so epidemic ላይ የተወሰነ part አይተን types of epidemics ብለን ያቆምነው ነበር ማለት ነው ስለዚህ epidemics can be classified according to method of spread or propagation the nature is the length of exposure to infectious agent and duration በእነዚህ ሁሉ ሊከፋፈል ይችላል anyway we do have three types of epidemics ሶስት ኤፒደሚክን በሶስት መከፈል እንችላለን the principal types of epidemic is 3 ሶስት ናቸው ማለት ነው አንደኛው common source epidemic ብለን እንጠራዋለን ሁለተኛው propagated epidemic ወይም progressive epidemic ብለን እንጠራዋለን ሶስተኛው mixed epidemic ብለን እንጠራዋለን ማለት ነው ስለዚህ ሶስት type of epidemic አለን ማለት ነው so common source epidemic ምንለው epidemicu ወይም ወረርሽኙ የተነሳው based on one single point ወይም single source ነው ግን ደግሞ ሰዎች ባንድ ጊዜ ያ በዛ ባክቴሪያ ወይም በዛ infectious agent noxious stimuli ባንድ ብዙ ሰዎች ሚታመሙ ወይም ባንድ የተለከፉ ወይም infected ከሆኑ ይሄም common source epidemic ይባላል ማለት ለምሳሌ food borne outbreak food borne outbreak ምንለው ለምሳሌ እንደ በጣም ብዙ 10 20 ሰዎች የሆነ ተመሳሳይ ምግብ ይበሉ ያ ከዛ ምግብ ያለ ባክቴሪያ ሲንግል ባክቴሪያ ሁሉንም ሰው ባንዴ ኢንፌክት ያደርጋል ማለት ነው ስለዚህ ሲንግል ሁሉንም ሰው በተመሳሳይ ሰዓት ስለሚበላ ሲንግል ኢንኩቤሽን ፒሪየድ ነው የሚኖረው ሁሉንም ሰው በባንድ ኢንኩቤሽን ፒሪየድ ይታመማል ወይም ይጠቃል ማለት ነው ሁለተኛው እና ይሄ ኮመን ሶርስ ኢፒደሚክ እንደገና በሶስት ይከፈላል point common source epidemic continuous common source epidemic and intermittent common source epidemic ተብሎ ይከፈላል point ምንለው point common source epidemic ምንለው single point with single exposure በሽታው የተነሳ ከሆነ point እንለዋለን ማለት ነው በዚህ ጊዜ በpoint common source epidemic ጊዜ curve ምንድነው sharp rise and fall ነው የሚያደርገው አንድ ጊዜ ብዙ ሰው ይታመምና ባንዴ ደግሞ ፌል ያደርጋል ማለት ነው ፖይንት ይባላል አንዴ ብዙ ሰው ታሞ ባንዴ ይቀንሳል ዘን ኮንቲኒዩስ ምንለው ደግሞ ያ ኤክስፖዠር ህዝቡ ለረጅም ጊዜ ኤክስፖዝድ ይደረጋል ማለት ነው ስለዚህ አንዴ ኢንፌክትድ ከሆነ በኋላ እንደዚህ ብሎ ከርቡ ለረጅም ጊዜ ይቆያል ማለት ነው ስለዚህ እንደዚህ ፍላት የሆነ ከርብ ይኖራል ያ ማለት ዛሬም ነገም የዛሬ ወርም ሁለት ወርም ለዛ ስቲሙላይ ወይም ባክቴሪያ ህዝቡ ይጋለጣል ማለት ነው ኮመን ሶርስ ኮንቲኒዩስ ነው ያለ ማለት ሌላው ሶስተኛው ኢንተርሚታንት ምንለው ኢንተርሚታንት ደግሞ ያው ለረጅም ጊዜ የሚቆይ ቢሆንም ልዩነቱ ግን ምንድነው አንዴ ወረድ አንዴ ከፍ ያለ ኢሪጉላር የሆነ ካርብ ይኖረዋል ነው ልዩነቱ ምንድነው ዛሬ ላይ ብዙ ሰው ኤክስፖዝድ ይሆናል ከሳምንት በኋላ ብዙ ሰው ኤክስፖዝድ ይሆናል ዘን ደግሞ ይቀንስና ዜሮ ይሆናል እንደገና ደግሞ ይነሳል ዜሮም ላይ ይችላል ብቻ ከፍና ዝቅ ያለ ነው ይልከው ነው ኢንተርሚታንት ነው። ስለዚህ ከተለያየ ከጊዜ ከዱሬሽን አንፃር እነዚህ ምክፈላቸው እንጂ ዝሮ ዝሮ ባንዴ ነው ህዝቡ የሚታመመው ሶርሱ ኮመን የሆነ ነው ማለት ነው። ሁለተኛው ፕሮፓጌትድ ወይም ፕሮግረሲቭ ኤፒደሚክ ምንለው ነው? ኤፒደሚክ
ብዙ ጊዜ ይሄ የሚመጣው ምንድነው ፐርሰንት ፐርሰንት ዳይሬክት ፐርሰንት ፐርሰንት ላይ ሲል ከሰው ወደ ሰው በሚተላለፍ በሽታ የሚመጣው ወረርሽኝ ነው ይሄኛው ወይም ደግሞ ቬክተር በቬክተር አማካኝነት ከታመመው ሰውዬ ወደ ጤነኛው ሰውዬ የሚተላለፍ ሂደት ይሄ ፕሮፓጌትድ ወይም ፕሮግረሲቭ ኤፒደሚክ ተብሎ ይጠራል ነው ስለዚህ ሁለቱን ምን ለያቸው በከርቭ ነው በኤፒደሚክ ከርቭ ፕሎቲንግ ኤፒደሚክ ከርቭ ከርቭን ዋይ ኤክስ ከሳልን በኋላ ነምበር ኦፍ ኬዝስ እዚህ ጋር አለን እዚህ ጋር ጊዜ ያለ ታይም ስሮ ታይም ምን አይነት ከርቭ ይኖረዋል በሚል ማወቅ እንችላለን ሁለቱን በከርቭ ነው ለያቸው ማለት ነው ሶስተኛው እንግዲህ ሚክስድ ኤፒደሚክ ነው አን ኤፒደሚክ which shows the futures of both types of epidemic is called mixed ይሄ ደግሞ የኮመን ሶርስ ኤፒደሚክ እና የፕሮፓጌትድ ወይም ፕሮግረሲቭ ኤፒደሚክ የሁለቱ ባህሪ ካለው ሚክስድ ኤፒደሚክ እንላለን ስለዚህ አዘ ቢጊኒንግ የኮመን ሶርስ ለምሳሌ ፖይንት ኮመን ሶርስ ይጀምርና ወደኋላ የቆየ ሲመጣ ደግሞ ፕሮግረሲቭ ወይም ፕሮፓጌትድ ኤፒደሚክ ኔቸር ሊኖር ይችላል ማለት ስለዚህ በኮመን ሶርስ ጀምሮ በፕሮፓጌትድ ኤፒደሚክ የሚጨርስ ከሆነ ይሄ ታይፕ ኦፍ ኤፒደሚክ ደግሞ ምን እንለዋለን ሚክስድ ኤፒደሚክ ብለን እንጠራዋለን ማለት ስለዚህ ለምሳሌ ሚክስድ ኤፒደሚክ ብዙ ጊዜ ፉድቦርን ኤፒደሚክ ወይም ፉድቦርን ዲዚዞች ሚክስድ ባህሪ ሊኖራቸው ይችላል ማለት ስለዚህ ይሄ ነው የሚሆነው ይሄን ሐሳብ ካየን ወደሚቀጥለው ስነድ እንግዲህ ኮመን ሶርስ ኤፒደሚክ ብለን የመጀመሪያውን እናያለን ኮመን ሶርስ ኤፒደሚክ አር ኮዝድ ባይ ኤክስፖዥር ኦፍ አ ግሩፕ ኦፍ ፒፕል ቱ ኮመን ነግዜስ ስቲም ኢንፍሉዌንስ ሰች አስ ኢንፌክሽስ ኤጀንት ኦር ቶክሲን ይሄ ምንድነው ግሩፕ ኦፍ ፒፕል የሆነ ግሩፕ ለሆነ ነግዜስ ኢንፍሉዌንስ ኤክስፖዝድ የሆነ ወይም ባን ኢንፌክሽስ ኤጀንት ወይም ቶክሲን ኢንፌክትድ ይሆናል በሆነ ኢንፌክሽስ ኤጀንት የሆነ ግሩፕ በተመሳሳይ ሰዓት ኢንፌክትድ ሲደረግ ያ ኮመን ሶርስ ኤፒደሚክ ኢንፌክትድ ተደርጎ ኤፒደሚክ ሲፈጠር ኮመን ሶርስ ኤፒደሚክ እንለዋለን ማለት ነው እንደገና ኮመን ሶርስ ኤፒደሚክ ቅድም እንዳልኳችሁ ቤዝድ ኦን ዱሬሽን ኦፍ ኤክስፖዠር ለምን ያህል ጊዜ ነው ኤክስፖዝ የሚሆነው ሲንግል ታይም ነው ለረጅም ጊዜ ኮንቲኒዩስሊ ነው ወይስ ኢንተርሚተንትሊ ነው ኤክስፖዝ የሚሆነው በሚለው ዲፔንድ ኦን ዘ ዱሬሽን ኦፍ ኤክስፖዠር common source epidemic can be divided into three ehem point source epidemic dindalkut continuous epidemic na intermittent epidemic len be sost nkaflewallen malatno common source epidemic selezi point common source epidemic mibalon sinay if the exposure is brief and simultaneous exposure brief and simultaneous kahone na all exposed kahone all exposed will develop disease within one incubation period hullum exposed yewonaw saw beshtawon band incubation period develop yaragal ehe min tawle yetaral point epidemic weim point source epidemic weim outbreak tawle yetaral naw ehe malet naw hullum saw simultaneous malet hullum saw ba temsesayet katalet infected kahone hullum saw band incubation period lay በሽታው እንዲወለድ ያደርጋል የፖይንት ምን ነው ይሄ ለምሳሌ የሆነ ሴሬሞኒ ላይ በሆነ ባክቴሪያ የተበከለ ምግብ ሁሉም ቢበላ በሚቀጥለው ቀን ወይም በሶስተኛው ቀን ሁሉም ይታመማል ያ ማለት ሲንግል ኤክስፖዠር ሁሉም በሽታው እንዲወለድ ያደርጋል ይሄ እና በአንድ ጊዜ ይታመማል ባንዴ ደግሞ ወይ ይድናል ወይ እንትን ይላል ስለዚህ በአንድ ጊዜ ከርቡ ወደ ላይ ወርዶ ባንዴ ይወርዳል ማለት ባንዴ ስለሆነ ኮመን ሳይመትነስ ስለሆነ ኢንፌክትድ የሚሆነው ማለት ነው ስለዚህ ፖይንት ሶርስ ማለት ይሄ ነው ስለዚህ አሁን እንደምታዩት ይሄ ዊዲንግ ነው ሰርግ ነው በዚህ ታይም ላይ በዚህ ሰርግ ላይ እንደምታዩት የሁሉ ህዝብ በተመሳሳይ ሰዓት ምግቡን በላው ሁሉም በተመሳሳይ ሰዓት ታመመ ማለት ስለዚህ ይሄ ፖይንት ሶርስ እንለዋለን ማለት ተመሳሳይ የሆነ ባክቴሪያ ነው የሆነ ሶርስ ኢንፌክሽስ ኤጀንቱ ተመሳሳይ ነው ህዝቡን በተመሳሳይ ሰዓት ነው ኢንፌክትድ የሆነው እና ሞቱም ዳኑ በተመሳሳይ ሰዓት ደግሞ ፌል ወደ ላይ ባንዴ 100 ሰርጉ ላይ 1000 ሰው ቢኖር 1000 ሰው ታማል ባንዴ ደግሞ 1000 ሰው ወይ ይድናል ወይ ይሞታልና ፌል ያረጋል ግራፉ ማለት
ስለዚ epidemic curve in the point source epidemic will commonly show sharp rise and fall. epidemic curve in the point source epidemic will show sharp rise and fall ማለት ባንዴ ራይዝ ያረጋል ባንዴ ፎል ያረጋል ፌል ያረጋል ማለት ባንዴ ወጥቶ ባንዴ ወጣል እንደዚህ ማለት እንደዚህ ወጥቶ እንደዚህ ወጣል ማለት ግራፍ rapid rise and fall on epidemic curve suggests a point source epidemic called long normal distribution ማለት long normal እንደዚህ ማለት የኖርማል ዲስትሪቢዩሽን ሳይን ነው ስለዚህ ግራፉ ባንዴ ሶስ ስለሚታመን ባንዴ ነው ባንዴ ቁጥሩ የሚጨምረው ግራፉን ባንዴ ይከፍላል ባንዴ ይወርዳል ማለት ስለዚህ food borne epidemic following an event where the food was served to many people ይሄ ማለት ምንድነው food borne epidemic ማለት የተበከለ ምግብ ባንዴ ለብዙ ሰው ሲሰጥ የሚፈጠረው epidemic ይሄ point source epidemic ይባላል ማለት ስለዚህ example is food borne epidemic ብዙ ሰው ሲጠቀመው የሆነ የተበከለ ምግብ ያ ፖይንት ሶርስ ነው አለ ማለት ሌላው ይሄን ግራፍ በመናይበት ጊዜ ፖይንት ሶርስ ነው አይደለም የሚለው ለማየት አሁን እዚህ ጋር አለ ዘ ነምበር ኦፍ ፒፕል ወደ ላይ እየጨመረ ነው ነምበር ኦፍ ኬዝስ የታመሙት ይሄ ደግሞ ታይም ነው ጊዜው ነው ስለዚህ ኢንዴክስ ኬዝ ኦር ኮመን ቪክል ኤክስፖዠር እዚህ ጋር የመጀመሪያው ኬዝ ተገኘ ወይም ኤክስፖዝድ ተደረጉት እዚህ ጋር ነው ከዛ በኋላ ትንሽ እንደቆየ ኢንኩቤሽን ፒሪድ ለምሳሌ የሆነ ሰው ለሆነ ለምሳሌ ጉንፋን እንኳን ቢሆን 2 ቀን 3 ቀን 1 ቀን ሊቆይ ይችላል በሽታው ዲቨሎፕ ለማድረግ ማለት ስለዚህ ትንሽ እየቆየ በኋላ ባንዴ ነው ይጨመር ባንዴ ዲቨሎፕ ሆነ ማለት ባንዴ እንደምታዩት ይሄ 1000 ቢሆን ባንዴ 1000 ደርሷል ማለት ባንዴ ወደ ላይ ይወጣል ሻርፕ ራይዝ ማለት ቀጥሎ ወጣ ከዛ ደግሞ ፎል ሻርፕ ፎል ቀጥሎ ወጣ ነው ስለዚህ ኤፒደሚክ ነው ኤፒደሚኩም ፖይንት ሶርስ ኤፒደሚክ ይባላል መሃል ላይ ያለው ይሄ ሚዲያን ነው ሃፍ ሚዲያን ነው ማለት ነው ስለዚህ ይሄ ኤፒደሚክ ካርቪስ ኮልድ ፖይንት ሶርስ ኤፒደሚክ ብለን እንጠራዋለን እንደዚህ አንድ ግራፍ ነው ባንዴ ወጥቶ ባንዴ የሚወርድ ከሆነ ይሄ ፖይንት ሶርስ ኤፒደሚክ እንለዋለን ማለት ነው ይሄ ኮመን ሶርስ ነው ስፔሻሊ ደግሞ ፖይንት ሶርስ ነው ማለት ነው ሌላው የሁለተኛው ግራፍ ደግሞ በመናይበት ጊዜ ሁለተኛው ግራፍ እንደምታዩት ይሄ በስተዲ ላይ የተሰራ ግራፍ ነው አዲስ አበባ ኢትዮጵያ ላይ 2000 ዓ.ም ላይ በመንጀት ላይ የተሰራ ነው እና እንደምታዩት እንደዚህ ብሎ ሄዶ እንደዚህ ሆሎ ነው ወጥቶ ወጣልና ኖርማሊ ይሄ ፖይንት ሶርስ ነው እንደዚህ አንድ ግራፍ ባንድ ይወጡ ሞሮን ፖይንት ሶርስ ነው ግን እንደምታዩት እዚህ አካባቢ ባንድ ሻርፕ ራይዝ አላደረገ ምክንያት ይኖረዋል ይሄ ምክንያቱ ይኖራል ዙሮ ዙሮ ይሄ ፖይንት ሶርስ ነው ምክንያቱ ደግሞ ምንድን ነው if the source of an outbreak remains for longer time ለምሳሌ ወር ሳምንት ምናምን ሊሆን ይችላል either continuously or intermittently ለረጅም ጊዜ በሚቆይበት ሰዓት there will be multiple exposures with variable incubation period there will be multiple exposures with variable incubation period ስለዚህ multiple exposure ይኖራል ስለዚህ ኢንኩቤሽን ፒሪዮዱ ቫሪ ያደርጋል ነው this will make an epidemic curve with no clear peak and the duration of the outbreak will be prolonged ስለዚህ clear no clear peak means ቀስ ያለ ይሄድና ዱሬሽኑም ጨምራል እንደምታዩት እዚህ ጋር ጀምሮ እስከዚህ በጣም ረጅም ዱሬሽን ይቆያል ዱሬሽኑም ይጨምራል እንደገና ባንዴ ሻርፕ ራይዝ ላይ ያደርግ ይችላል ማለት ነው እንትኑ ተጨመረ ጊዜው ኮንቲኒዩስ ለመሆን ከመከረ የተወሰነ ማለት ነው እንግዲህ ይሄ ሪቪዥን ነው ፖይንት ሶርስ ኤፒደሚክ ምን ነው አንድ ኤክስፖዠር ኢዝ ብሪፍ ኤንድ ሳይመልታኒየስ መሆን አለበት ኬዝስ ዲቨሎፕ ዊዝ ዋን ኢንኩቤሽን ፒሪድ ኬዞቹ ዲቨሎፕ የሚሆኑት በአንድ ኢንኩቤሽን ፒሪድ መሆን አለበት እንደገና ለምሳሌ ኤግዛምፕል ፉትቦል የምግብ መወለድ ወይ ምግብ መበከል ኤግዛምፕል ነው ለፖይንት ሶርስ ማለት ኤፒደሚክ ከርቭ ይመስላል ሻርፕ ራይዝ ኤንድ ፎል with number of cases ይሆናል ማለት ስለዚህ this is sharp rise and fall this is point epidemic ነው እንደ ይሄ number of cases ነው ይሄኛው time ነው ይሄኛው በዚህኛው ደግሞ ስትመጡ ይሄም እንደዚህ ነው እንደዚህ ነው እንደዚህ ወጣ ማለት so ይሄ an example of point source epidemic ነው ይሄ ያው ተቀለል ብሎ ሲከለስ ማለት ይሄን መስለን ሌላው ሁለተኛው group ደግሞ ምንድነው continuous common source epidemic ነው ቅድም point epidemic point source ነው point source point common source epidemic ነበር ያየነው አሁን ደግሞ continuous common source epidemic እና ያለ ማለት
ይሄ ከፖይንቱ ጋር የሚለየው ምንድነው? ኮንቲኒዩስ ለረጅም ጊዜ ሰዎቹ እንደዚህ ችግሩ ያጋጠማቸው ይቆያሉ ማለት ነው። ስለዚህ ካርቡ ሻርፕ ራይዝ አይደለም የሚሆነው። አንዴ ራይዝ ካረገ በኋላ ለረጅም ጊዜ ይቆይና ዳውን ያረጋል። ስለዚህ ይሄ ኮንቲኒዩስ ነው ማለት ነው። ያ ማለት በአንድ ቀን አይደለም ሰዎቹ ችግሩን እያጋጠማቸው ያለ፣ ለረጅም ጊዜ ቆይቷል ማለት ነው። ስለዚህ ኢፍ ኤክስፖዠር ቱ ኮመን ሶርስ ኮንቲኒዩስ ኦቨር ታይም፣ አያችሁት? ኤክስፖዠር ቱ ኮመን ሶርስ ኤክስፖዠር ቱ ኮመን ሶርስ ማለት ለሆነ ሶርስ ኤክስፖዠር ቱ ነዋል፣ ግን ኮንቲኒዩስ ኦቨር ታይም ከቀጠለ ኢት ዊል ሪዛልት ኢን ኮንቲኒዩስ ኮመን ሶርስ ኤፒደሚክ። ኮንቲኒዩስ ኮመን ሶርስ ኤፒደሚክ ይሄ ምን ማለት ነው? ኤክስፖዠር ቱ ኮመን ሶርሱ ኤክስፖዠር ቱ ኮመን ሶርሱ ለረጅም ጊዜ ከቆየ በአንዴ ሰዎቹ ተጋፍጠውት የሚጠፋ አይደለም፣ ለረጅም ጊዜ የሚቆይ ከሆነ ይሄ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ይባላል። ሜክስ ዋይድ ፒክ ኢን ዘ ኤፒደሚክ ከርቭ፣ ዋይድ ፒክ ነው ቢኮዝ ኦፍ ሬንጅ ኦፍ ኤክስፖዠርስ ኤንድ ሬንጅ ኦፍ ኢንኩቤሽን ፔሪድ። ስለዚህ ቀስ እያለ ወጥቶ ከላይ ሰፋ ያለ ይወርዳል እና አንደኛ ሬንጅ ኦፍ ኤክስፖዠር፣ እዚህም ሰው ኤክስፖዝ ይሆናል፣ እዚህም ኤክስፖዝ ይሆናል፣ እዚህ ብዙ ኤክስፖዠር ይኖራል። ብዙ ኤክስፖዠር ካለ ደግሞ እንደ ታይሙ ብዙ ኢንኩቤሽን ፔሪድ ይኖራል ማለት ነው። ኢንኩቤሽን ፔሪዱ ዋን ታይም አይሆንም ማለት ነው። ምክንያቱም ዛሬ የተበከለና ከሳምንት በኋላ የተበከለ በአንድ አይደለም በሽታው እንዲወለቅ የሚያደርገው። አን ኤግዛምፕል ኢዝ ዋተር ቦርን አውት ብሬክ ዛት ኢዝ ስፕሪድ ስሩ ኮንታሚኔትድ ኮሚኒቲ ዋተር ሳፕላይ። ስለዚህ ዋተር ቦርን አውት ብሬክ ቶ ስለሆን የሆነ ውሃ ላይ ሽንት ቤት በትንሹ ቢገባ ሰው ዛሬ የሚጠጣው ይታመማል፣ ነገ የሚጠጣ ይታመማል፣ ነገ ወዲያ የደረሰውም ይታመማል። ስለዚህ ኮንቲኒዩስ የሆነ ነው የሚሆነው ማለት ነው። እንትን ቀጣይነት አለው። እንደ ምግቡ በአንዴ በልቶ በአንዴ ያልቅ አይደለም የሚሆነው። ውሃውን እስካልተሰራ ድረስ ያን ውሃ ይጠጡ በሙሉ ይታመማሉ ማለት ነው። ስለዚህ የተለያየ ኤክስፖዠር የተለያየ ኢንኩቤሽን ፔሪድ ይኖራቸዋል ነው። ይሄ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ይባላል። ታይሙ ኮንቲኒዩስ ነው ማለት ነው። ሶ ከርቡን በምናይበት ጊዜ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ከርቡ እንደምታዩት እዚህ ጋር ኢንፌክትድ ሆኑ፣ ከዛ ቀስ ብሎ ጀመረና ራይዝ አረገ፣ ከዛ ቀስ እያለ እንት ዋይድ ፍላት ቶፕ ነው ዋይድ ነው የሚሆነው ላይ፣ ከዛ ቀስ እያለ ይወዳል ማለት ነው። ስለዚህ ዩዥዋል ሬቱ ይሄ ነው። ከዛ ይሄ በዚህኛው መንገድ ሲጨምር ኤፒደሚክ ይሆናል ማለት ነው። ግን ኤፒደሚኩ ኮንቲኒዩስ ነው ማለት እንደዚህ እንድች አይነት አይደለም የሆነው። ይሄ ታይሙ ነው፣ ይሄ ነምበር ኦፍ ኬዝ ነው ማለት ነው። ይሄ ኮመን ሶርስ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ነው። ኮንቲኒዩስ ኮመን ሶርስ ኤፒደሚክ ይሄ እንደምታዩት እንደዚህ ብሎ ወጥቶ ላይ ፍላት ከሰራ በኋላ ይወርዳል ማለት ነው። ዚስ ኢዝ አን ኤግዛምፕል ኦፍ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ማለት ነው። ሶስተኛው እንግዲህ አሁን እስካሁን ያለነው ኮመን ሶርስ ኤፒደሚክ ላይ ነው ያለነው። ኤፒደሚክ በሶስት ይከፈላል ብለናል። ኮመን ሶርስ ፕሮፓጌት እና ፕሮፓጌቲቭ እና ሚክስድ ብለናል። ኮመን ሶርስ እንጀመር፣ ከኮመን ሶርስ ደግሞ ፖይንትን አየን፣ ኮንቲኒዩስ አየን፣ አሁን ደግሞ ኢንተርሚታንት ማለት ነው። ኢንተርሚታንት ደግሞ ሪዛልትስ ኢን ኢሪጉላር ፓተርን ኦፍ ዘ ኤፒደሚክ ከርቭ ዛት ሪፍሌክትስ ዘ ኢንተርሚታንት ኔቸር ኦፍ ዘ ኤክስፖዠር ዛት ሪፍሌክትስ ዘ ኢንተርሚታንት ኔቸር ኦፍ ዘ ኤክስፖዠር። ይሄ ማለት ምንድን ነው? ሪዛልትስ ኢን ኢሪጉላር ፓተርን ኦፍ ዘ ኤፒደሚክ ከርቭ። ኢሪጉላር ፓተርን ኦፍ ኤፒደሚክ ከርቭ ማለት ከርቡ ኢሪጉላር ነው የሚሆነው። ይሄ ደግሞ የሚያሳየው ምንድን ነው? ኢንተርሚታንት ኔቸር ኦፍ ዘ ኤክስፖዠር፣ የኤክስፖዠሩ ወጣ ገባ ማለቱ ወይም ኢንተርሚታንት ኔቸሩ ነው። ኤክስፖዠር ቱ ዘ ኮዛቲቭ ኤጀንት ኢዝ ስፖራዲክ ኦቨር ታይም ስፖራቲክ ኦቨር ታይም ይሆናል። ስለዚህ አሁን የሆነ ሰዓት ላይ በጣም ይጨምራል፣ ቦር ኤክስፖዝ ይሆናሉ። የሆነ ሰዓት ላይ ደግሞ ይቀንሳል፣ ከዛ ደግሞ ትንሽ ቆይቶ ደግሞ ይጨምራል። ልክ እንደዚህ አይነት ሬጉላር የሆነ ፓተርን ካለው ኢንተርሚታንት እንለዋለን ማለት ነው። ወጣ ገባ እንደማለት ነው። ኢንተርሚታንት ኮመን ሶርስ እንለዋለን። ስለዚህ የኢንተርሚታንት ኮመን ሶርስ ኤግዛምፕል እነዚህ ዘ ነምበር ኦፍ ኬዝስ ናቸው። እነዚህ ደግሞ ታይም ነው። ስለዚህ ጀመረ፣ በአንድ ፒክ አረገ፣ ወረደ፣ አሁን ደግሞ ቀጠለ፣ ከዛ የተወሰነ ቀነሰ፣ ቀጠለ፣ የቀነሰ እና እንደዚህ አይነት ወጣ ገባ አይነት ኔቸር ካለው ኢንተርሚታንት ኮመን ሶርስ ኤፒደሚክ ይባላል ማለት ነው። ሶ ኢንተርሚታንት ኮመን ሶርስ ኤፒደሚክ ልክ ይህን ግራፍ ብሰሩት ይኸው እንደዚህ ነው የሚኖረው። ይሄ እንደምታዩት ነው ማለት ነው። እንደዚህ አይነት ኮርስ ይኖረዋል። ስለዚህ አሁን እዚህ ጋር ቀስ እያለ ተያያዙ፣ እዚህ ሞር ኢንፌክትድ ሆኑ፣ ከዛ ቀነሰ፣ ከዛ ደግሞ ዘ ሴም ሌቭል ሆነ፣ ከዛ ጨመረ እያለ እንደዚህ መሄድ ከሆነ ኢንተርሚታንት እንለዋለን ማለት ያው ኮንቲኒዩስም ኢንተርሚታንትም ረጅም ጊዜ ይቆያሉ። ልዩነቱ ኢንተርሚታንት የሆነ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል። እንደዚህ አይነት ኔቸር አለው ማለት
ስለዚህ ዊዝ ሪቪዥን ስንሄድ የ ኮመን ሶርስ ኤፒደሚክ ኮንቲኒዩስ ፖይንት ሶርስ ኤፒደሚክን አየን ኮንቲኒዩስ እና ኢንተርሚተንት ኤክስፖዠር ያላቸውን ኤግዛምፕልስ እና አንደኛ ኤክስፖዠር ኮንቲኒዩስ ኦቨር አ ፒሪየድ ኦፍ ታይም በሁለቱም በኮንቲኒዩስም በኢንተርሚተንት ለሆነ ኢንፌክሽስ ኤጀንት ኤክስፖዠር ውጭ ለሆነ ሰዓት ለረጅም ጊዜ ይቆያል ሱ አንድ የሚያረጋቸው ነው ላስትስ ፎር ሞር ዳን ዋን ኢንኩቤሽን ፒሪየድ ሁለቱም ከአንድ ኢንኩቤሽን ፒሪየድ ፖይንት ሶርስ እንደምታውቁት አንድ ኢንኩቤሽን ፒሪየድ ነው ያለው ኮንቲኒዩስ እና ኢንተርሚተንት ግን ከአንድ ኢንኩቤሽን ፒሪየድ በላይ ያላቸው ሁለት ሶስት አራት ሊኖራቸው ይችላል ማለት ነው ስለዚህ አውት ብሬክ ኦፍ ሄፓታይተስ ኤ ፍሮም ኤክስፖዠር ቱ ፉድ ሃንድለር ኢንተርሚተንትሊ ኦር ኮንቲኒዩስ ስለዚህ አይዘር ኮንቲኒዩስ አይዘር ኢንተርሚተንትሊ የሆነ በሄፓታይተስ ኤ በተበከለ ምግብ አቅራቢ ወይም አስተናጋጅ ወይም ምግብ የሚሰራ ሰው ከዛ ወደ ምግቡ እንትን እያለ ሰዎችን ይበክላቸዋል ማለት ስለዚህ ይሄ ኢንተርሚተንት ኔቸር አለው ወይም ደግሞ ኮንቲኒዩስ ነው ዛሬ ይመገባል ነገ ይሄ ልጅ እስካልታከመ ድረስ ማቆሚያ የለውም ማለት ስለዚህ ኤፒደሚካል ዲዚዝ ኤክስተንድድ ኤንድ ሬጉላር ስለዚህ ሬጉላር ከሆነ ኢንተርሚተንት ነው ማለት ስለዚህ እንደምታዩት ይሄኛው ኢንተርሚተንት ኮመን ሶርስ ኤፒደሚክ ነው ይሄኛው ደግሞ ኮንቲኒዩስ ኮመን ሶርስ ኤፒደሚክ ነው ማለት ይሄ እንደምታዩት ፍላት ስለሆነ ይሄ ሬጉላር ስለሆነ this is intermittent this is continuous common source epidemic ነው ማለት እንችላለን ማለት ነው እንግዲህ ሶስተኛው እንግዲህ በ common source epidemic types of epidemic common source አንዱ ላይ ተናል ሁለተኛው propagative and progressive epidemic ነው ሶስተኛው mixed ነው ማለት ከዛ ቀጥሎ ያሉትን እና ይሄን በሚቀጥለው በክፍል 3 እና ያለን ማለት ነው ይሄ መረጃ ለተለያየ ማብራሪያ ሰርቻሽ እንደሆነ ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል ወይም ቤተሰብ መሆን ትችላላችሁ ማለት ነው እንዲሁም ለቻናሉ እንዲሁም መረጃ በተለያየ ጊዜ ተሩ መረጃውን ለቅበት ጊዜ እንድርሳችሁ ከፈለጋችሁ የኖቲፊኬሽን ዶላር መጫን ትችላላችሁ ያላያችኋቸው ቪዲዮዎች ይኖሩ ስለሚችሉ ከስር ስካውን ለለቀቅናችሁን በተወሰነ ደረጃ ሊንኩን ከስር ያስቀምጥናላችሁ ክሊክ አድርጋችሁ መግባት ማየት ትችላላችሁ ከዛም በተጨማሪ ሞር የተለየ ቻፕተር ኮርስ ምናምን ካስፈልጋችሁ ቪዲዮስ ዩቲዩብ ላይ ቪዲዮስ ምን ልገብታችሁ ከዛ ወደ 485 በላይ ቪዲዮዎች አሉ ማየትም ሼር ማድረግ ትችላላችሁ በእውነት ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልኝ